ዳለሽ ተመችቶኝ በወረው ወርሎሚ ለካ ዞር ሰጠኝ ወደል ሹገር ማሚ እኛ ካለን ሳቀዋላ ካያሲኑ ቴዲ በዚህ አልበም ደንበይ ታቃለ ቴዲ ገና በሳይመጣ እኔ አልበም ሰላም ሰላም እንዴት ናችሁ የባሃ ጉድ ቤተሰቦች ተመልሼ እመጣቻለሁ ዛሬ እሳት እሳት የሆኑ ቪዲዮዎች እየላችሁ መጥቻለሁ እናንተም ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስለጠይቃለሁ ቪዲዮዎቻችን ቪው ትንሽ ቪው አላቸው 200 300 400 እስከ 2000 ምናምን ድረስ ይደርሳሉ ግን ላይካቸው በጣም ትንሽ ነው እና ይሄን ቪዲዮ ከመጀመራችሁ በፊት ካላ ወደ ጉዳዩ ከመግባታችን በፊት ላይክ አድርጉ እና የዚህን ፋሚሊ ቤተሰብ ይሁኑ ቀጥታ ወደ ቪዲዮ እንገባለን ቢኒ ቢኒ ለሃል እንደንሽ አንቺ ሮበርቶ እንደንሽ ማ ለሻገፊ ለምን አሃ ጎረንሶ እንደነ ባክ እንደነው ትምርት ላይፍ እንደዚህ ይዟል አለና እንደነው ፍቅረኛ ሳላስከም አላስከም ምን ያሁን ዘመን ልጆች ዘላችሁ ስለ እንተን ነው የምታስቡት ስለ ግንኙነት ሙዲ ያስከም አጉት ምን ይሄ ቢኒ ኳሰረኛ ልጅ ነው እኔ ላይ ሙድ መያዝ ይቻላል ይሁን አንተ የመላጣ ልጅ ሁለተኛ እዚህ ቤት ድርሽ እንዳትጠፋ ከዚህ እኔ ለረግም አልፈልግም አጎቴ እረገምከኝ አትበለኝ ግን ታዝሎ የሚያጨስ የሚቅም ልጅ ይስጥ ሁለተኛ እዚህ ቤት አልመጣም አጎትየው ባለፈው የሆነ ነገር ስታረግ ተይዘሃል ዛሬ ካለ ምንም እንዳታወራ ተደርገን ይያዝከው ምንም ማለት ነው ወደ ቀጣይ ቪዲዮአችን አልፋለን እኔ ከቴዲ ቤት አልበም ደንበይ ታቃለ ቴዲ ገና በሳይመጣ እኔ አልበም ላይ ያውን አመጣክ ላይ በድሜ ነው ምትወልጫል ቆዩ ወደ ነግሬሻ ነው በድሜ ነው ነው በድሜ መስኛል አረ አመጣው ጨዋታውን ነው የሚባለው አመጣው ጨዋታውን ማለት ነው ከቴዲ አፍሮ በፊት አልበም ነበረኝ ይሄ ሰውዬ ተራተራው በጣም ነው የምጠራጠረው ዘሆሎ ኪስትራ ካለ ግዜ በኋላ ነው በቃ ጤንነቱ ነው ያጣው ምንም ማድረግ አይቻለም ውጪ ጸበል የለም እንዴስ እንደደረስ ነው ሶዮን አይምሮን ተጠራጠር ነው ወደ ቀጣይ ቪዲዮአችን እናልፋለን እናት ዳለሽ ተመችቶኝ በወረው ወርሎሚ ለካ ዞር ሰጠኝ ወደል ሹገር ማሚ ወሬህ ልሰማ ዞር ብልልህ ለካ የማትረባ ጨቅላ ህፃን ነህ አረ ሙ ሌላ ታሪኩስ ገብቷል ሌላ ታሪኩስ ማለት ነው እኔ የሱ ፉገራ ካላ በጣም ከባድ ነው እናም ብዬ ሳልጨርስ የሷ መስ ነው አይ ነው በቃላ በሰምተ ላይ ፈጣናችሁ ይዘንሎ ወጣቶች ማለት ነው እኛ እስከዚህ ምን ቀጣይ ቪዲዮአችንን እና ያለ ነው left right hook ቺ አረብቃት ማለት ነው አርቲስቷ ሌላ ታሪክ ውስጥ ገብታለች ሌላ ታሪክ ውስጥ ማለት ነው በቃ ኢትዮጵያን ወክላ በስፖርት በቦክስ እንደምትወዳደር ተስፋለን በጣም ፈጣን ልጅ ኪኮቿ በጣም ፈጣኖች ናቸው ካላ ትቺ ያለሽ አከዳቹ ነታቿ ሊቀጡ መኪና ሲያስቆሙ መኪና የለኝም እኮ ግን ስሜት ገፋ ያደርጋችኋል አንዳንዴ ደግሞ ያስቆሙና በሞተር አብሶ ዱብልና እያፍቀደም አንተም ስሜት አይተውናል እኮ አረ እናት አፈጣ ወይ እኛ ካለን ሳቀዋላ ካያሲኑ ሁሉ ይሄ ልጅ በእናት እንዴት እኮ እንደምወደው ማለት ነው እቲ በተለይ ትራሽ ሌላ ታሪክ ውስጥ ማለት ሌላ ታሪክ ውስጥ ገብቷልስ በእኒ በጣም ተመችቶኛል ይችላል ተወና ይችላል ቀሉ ንፍር ነው የሚያደርገው
ወደ ቀጣይ ቪዲዮአችን ምን ይባላል? አየምሬ ነው ነው ምን ይባላል? ጦጦች ራስ ማለት ነው። አንድ ሌብር ከፍያሉ ነው። አሁን እቺ ሆሞ ሳፒያን ነው የለም ቀርቷል። እቺ ከሰው አንድ ስቴፕ ወረድ ያለች ማለት ነው። አሁን እቺ በቃ ጆሮ አምስት ነው። ፍሪክ ነች። ጸጉሯ ምናምን ስታይሏት ሽቷታል። ቃኝ ብራዚል ቢሽዳር ምናምን የሚዝናሉ ነው። ቅብጥ ያሉ ያብታም ልጆች አሉ። እነሱ ነው ተመስሉ። በቃ ላይፉ ፋሚሊም በሏት። በቃ ሙዷ ምናምን ይለያል። አቤት ባለፈው ያበደርኩን 20 ብር ስጠኝ እንጂ። እሺ ለሁን እንካ 10 ብር እና ቀሪውን ሌላ ጊዜ ከፍላለሁ። እኔም እኮ ላንተ የዛሬ ወር 20 ብር አበድሬህ ነበር። አዎ ይሁን እንካ 10 ብር ሌላ ጊዜ እሰጥሃለሁ። እሺ ችግር የለው። ላንተም እኮ ባለፈው እኔ 20 ብር አበድሬህ ነበር ታስታውሳለህ? አዎ አስታውሳለሁ። ከፈለኛ። እሺ ይሁን 10 ብር ሌላ ጊዜ ከፍላለሁ። ስንት ብር ነበር የሚቀርብኝ? 10 ብር ነው የሚቀርብኝ። ያውን ከ10 ብር እዳይን ጨርሻለሁ። አው ጨርሳል። 10 ብር ነው የሚቀርብኝ? አው 10 ብር ነው። ይሄውን ከ እዳይን ጨርሻለሁ። እኔ ስንት ነበር የሚቀርብኝ? 10 ብር ነው የሚቀርብ። ይሄውን ከ አሁን ምንም እዳ የለኝም። በቃ ዳችንን ጨርሰናል አይደል? አረ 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 ሌላ ታሪክ ውስጥ አረ አንስታይን የኢትዮጵያ አንስታይን እንዲህ ዞሮ ዞሮ እኮ ማለት ነው ይሳው ጉዞው ላይ ማለት ነው። አረ ደስ ይላል። በጣም ነው ደስ የሚለው። እንዲሉ እንዲሳቡ የሚመጣው ማለት በቃ አደ ሰው ሌላ ታሪክ ውስጥ ገብቷል። አረ በስመአብ። ኔክስት ቪዲዮችን እናያለን። አንዱ መንገድ ላይ አግኝቼው ሁልጊዜ ስራ ሁሉ ከበሬ ጋር ከስጋ ጋር ምናምን ይለኛል። እንዳንተ ታዲያ ጎዛላ አላደጉ በበቆሎ አልተሟሸው መጀመሪያው ዳየው ይቆማየው አየው አየው። አንዱ አዋዝ የረሳል አለኝም አልረሳውም። እሱን የረሳው ይህን በምን ታቀልጠዋለህ? ይሄ በምን ታቀልጠዋለህ ሲለኝ በምን ከምታቀልጠው ሲለኝ ሰለሞን አቀልጠዋለሁ በነገር ፍልፍል ሰለሞን አየው እንጂ የሚያበላው አይ እኔ የምለው ግን እንትኑ አበላሉ ማለት ነው ስጋ ረጅም ጊዜ ተመጋቢ አይነሱ አይመስልም እና በጣም ምናላ ከስንት ጊዜ በኋላ እንደተለያየን ተገናኘን ብላ ያገኘው አይነት አበላ በጉጉት እኮ ነው የሚበላው። ይለያል። ዶርዜ ዶርዜ ጥንክሌ ዶርዜ ዶክሌ ዛኬ ዛኬ ዶክሌ ዛኬ አንጅራ ያጮሄ አጮ አጮ አንጅራ ያጮ ደንትራይ ደንዶ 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 ደንትራይ ደንዶ ቦላ ደላሌ ላሌ ላሌ ቦላ ደላሌ ኡፋይሳ ሎጬ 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 ኡፋይሳ ሎጬ ኡፋይሳ ሎጬ ሎጬ ኡፋይሳ ሎጬ ደንትራይ ደንዶ ደንዶ ደንትራይ ደንዶ ደንትራይ ደንዶ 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 ደንትራይ ደንዶ አንጅራይ አጫሾ አጫ ጀባ። ይሄኛው ቪዲዮ በጣም ነው የተመቸኝ። ተውረገረኩ እኮ ማለት ነው ወንበሬ ላይ ቁጭ ብዬ እንዳልኩ ከፋሚሊዎቹ ጋር ተገናኝቷል። በጣም ደስ የሚል ዜማ ማለት የባህላዊ ነገሮች በጣም ነው የሚመቹኝ። ያበደ ነው እንዳልክ። ስለተከታተላችሁኝ በጣም ነው የማመሰግነው ቤተሰቦች። በጣም ነው የምወዳችሁ። በጣም ነው የምትናፍቁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ።